በፊት መለስተኛ ቁጥር ያለው ህዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው፣ ከስር እየተናደ ነው ያለ። ይህ አንድ ለውጥ አለ። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይህን የሰራን፣ ይህን የሰራን፣ እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል። ያለ ይሄ ብሔራዊ ክብር እና ኩራት እንደ ግሎባላይዜሽን እንደ መልካም አስተዳደር እንደ ሌላው ሁሉ ከሰርቫይቫል አንግል ነው የምናየው። ከሰርቫይቫል አንግል ነው የምናየው። ይህ ህዝብ እንደ ህዝብ ከመኖሩ ጋር ህልውናውን ከማስቀጠሉ ጋር ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት ኮት አንኮት ኩራት ሶ አሁን ይሄ እንደዚህ ያንን የሚለው ዲፋይን የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን ዲፋይን የሚያደርገን ከምንም ነገር በላይ ይሄ ነው ዲፋይን የሚያደርገን። የበፊቱ ለእኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው ሞቲቬሽንና ፓተርን ካለ ብቻ። ያለፈው ታሪክ ትርጉሙ ለአሁኑ የአሁኑን ተግባር ለመምራት እስካገለገለ ድረስ ነው። የአሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድሪቶ እየተቃጠለ በላዩ ላይ ጋቢ የመደረበ አቅጣጫ ነው። የበፊቱ ታሪክ አሁንን የአሁኑን ተግባር ኢንፍሉዌንስ እያደረገበት ያለው እስካሁን ድረስ የበፊቱ ታሪክ የአሁኑን ኢንፍሉዌንስ ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። ሰርቫይቫልን ለመደገፍ የሚችሉ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ ቫሊዩ የቁጭት ቫሊዩ ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ። አንድ የኢሊባቦር አርሶ አደር ነው። ድሃ ነው። ድሃ ብቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው። እና ቤቱ የሰራት ጎጆ ባንዶ ጫፍ ታፈሳለች። ያቺ የምታፈሰዋን ጫፍ ከማሻሻል ይልቅ በማታፈሰዋ ጫፍ መኖርን ጀምሯል። እና አጋጣሚ ሆኖ ኃይለኛ ዝናብ ይዘንባላል። ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት። እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል። በዛ በዝናብ ላይ ብስብስ ብሏል። አንዱን ሲሰብ አንደኛውን ሲል ይሯሯጣል። ይሄ ድሃ ሰውዬ ግን በከፊል በምታፈሰው ቤት ውስጥ ሆኖ በጫፍ ያየዋል። ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያየዋል። እንኳንም ከብት አልነበረኝ አለና ድህነቱን ዲና ያረገው ዳት ድህነት ኢዝ ኦኬ ባገኛው
በዝናብ ነበር መከተከተው እንጂ የሚቀርብ ነገር የለም። እኛ አንድ አማራጭ ለተኛው አማራጭ እጭ ቤት ያፈሰሰች መስተካከል አለበት ብሎ ዳይሬክትሊ ኮንፍሮንት ማድረግ ነው። ለማት ይህሉና ጥያቄ ነው። ዴሞክራሲ ይህሉና ጥያቄ ነው። ይሄ ከፓርቲ ጋር ያያዘ የዴሞክራሲና የልማትን ጥያቄ ሰንተርፒስ የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ ኢሬሌቫንት፣ ለዚህ መልስ የማይሰጥ ፖሊሲ ኢሬሌቫንት፣ ለዚህ መልስ የማይሰጥ ትንተና ኢሬሌቫንት። ደሃ ስለሆን የዓለም ጋርቤጅ በላያችን ላይ ዩስተስ አይደለም እያልን ያለ ነው። ደሃ ስለሆንን እየፈሰሰ ያለውን ጋርቤጅ ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ አንድ ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው።